በትላንትና ውለት በተፈረመው ስምምነት መሰረት ኢትዮጵያ ወደብና የጦር ሰፈር ለመገንባት የሚያስችላትን ቦታ በሊዝ የምታገኝ ሲሆን ሶማሊላንድ ደግሞ ከኢትዮጵያ የልማት ኩባንያዎች ድርሻ እንደምታገኝ ተመላክቷል። የመግባቢያ ስምምነቱ ሂደት በአንድ ወር ጊዜ ውስጥ ተጠናቆ ወደ ስራ እንዲገባ ተጠቁሟል። የመግባቢያ ስምምነቱን ተከትሎ የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ለሚኒስትሩ ሰራተኞችና ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። በመልእክታቸውም የባህር በር አለመኖር በሎጂስቲክ ዘርፍ በርካታ ክፍተቶች ፈጥሯል። አሁን ላይ የባህር በር ለማግኘት የደረሰችው የመግባቢያ ስምምነት አንዱ ምንዳ ነው ብለዋል። ሹፌሮችን ጅቡቲ የሚገቡ ሹፌሮችን የምታስተናግዱ፣ ከጅቡቲ የሚጫን ወደ ጅቡቲ የሚጫን ወይ ደግሞ ወደ ሌሎቹ ወደቦች የሚጫኑትን እቃዎች ፍጥነትና ቅልጥፍና የምትከታተሉ፣ ፍጥነትና ቅልጥፍናው እንዲጨምር የምትሰሩ፣ የሎጂስቲክስ ፐርፎርማንስን ለማሻሻል የምትሰሩ፣ የራስ ወደብ የራስ የባህር በር አለመኖር ምን ያህል ኢኮኖሚ ላይ የሎጂስቲክስ አገልግሎት ላይ የዜጎቻችን የሹፌሮቻችን ወይ ደግሞ እዚህ ሎጂስቲክስ አካባቢ የሚሰሩ ዜጎች ክብር ላይ ምን ያህል ከባድ እንደሆነ ትገነዘባላችሁ። ግን የባህር በር ከዛ በላይ ነው። የባህር በር ከሉዓላዊ ጋር የሚያያይዝ መሆኑን ጠቁመው የባህር በር ለማግኘት የተደረሰው የመግባቢያ ስምምነት ተግባራዊ ሲደረግ ለሎጂስቲክ አገልግሎት መሳለጥ ፋይዳው የጎላ እንደሚሆን ተናግረዋል። በመሆኑም ትላንት የተደረሰው ስምምነት ታሪካዊና የኢትዮጵያ ስብራት የሚጠግን ነው ያሉት ሚኒስትሩ፣ ይህም እውን እንዲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ አስተዋጽኦ ማድረጋቸውም ነው የተናገሩት። የባህር በር ከሉዓላዊነት ጋር ይያያዛል፣ የጸጥታ ጉዳይ ጋር ይያያዛል። አሁን እያገኘን ያለነው የባህር በር የሸቀጥ ማመላለሻ ብቻ አይደለም፣ የባህር ኃይላችን ቤዝም ነው። ባህር ኃይላችን 20 ኪሎ ሜትሩ የባህር በር የሚቆጣጠረው ደህንነቱን የሚጠብቀው ከዛም አልፎ የቀይ ባህርን ደህንነትም ለመጠበቅ የቀደመ ሚናውን የምትጫወት ያስችለዋል የባህር ኃይላችን። ኢትዮጵያ በፍጥነት እያደገች ያለች ሀገር መሆኗን ጠቁመው የኢኮኖሚ አቅሟን የሚመጥን የወደብ አማራጮች ማስፋት እንደሚያስፈልጋት ተናግረዋል። ትላንት የተደረሰው ስምምነትም የዚህ ፍላጎት አካል መሆኑን ገልጸው በቀጣይም የወደብ አማራጮችን የማስፋት ተግባራቱ ይቀጥላል ብለዋል። ኢትዮጵያ የትኛውንም የጎረቤት ሀገር ለመጉዳት ዓላማ እንደሌላትና ይልቁንም በጋራ የመልማት ጽኑ ፍላጎቷን ለማሳካት እንደምትተጋም ነው ያረጋገጡት። ኢትዮጵያ በጣም ትልቅ ሀገር ነች። በጣም በፍጣን እድገት ላይ ያለች ሀገር ነች። ኢትዮጵያ በርካታ ወደቦች ያስፈልጓታል። አንድ ወደብ ኢትዮጵያን አይበቃትም። ስለዚህ እስካሁን ስንጠቀም የነበሩ ወደቦችን አገልግሎት ተጨማሪ አገልግሎት እንፈልግ ይሆናል እንጂ ምንቀንሰው ነገር ያለ አይመስለኝም። ምክንያቱም ኢትዮጵያ ትልቅ ሀገር ነች። ትልቅ ኢኮኖሚ የተሸከመች ሀገር ነች። ይልቁንም ገና አዳዲስ ወደቦች የባህር በሮች እንፈልጋለን። ገና የወደብ አማራጭ ያስፈልጉናል። ኢትዮጵያ በሁሉም አቅጣጫ የወደብ አገልግሎት ያስፈልገናል። ስለዚህ በሶማሌላንድ ጋር ባደረግነው የራሳችን ወደብ የራሳችን የባህር በር እንዲኖረን ተስማማን ማለት ሌሎች የጎረቤት አገሮቻችን ይጎዳሉ ማለት አይደለም። በትብብር በሰጥቶ መቀበል መርህ በጋራ ማደግ፣ በጋራ ሰላማችንን መጠበቅ፣ በጋራ መበልጸግ ነው የኢትዮጵያ ፍላጎት።